ምስጋና ይድረሰው አላህ ለዋልልኝ ናፍቆ ስንገላታ ብላት ላረግልኝ ሰው ለወንጀሉ ሱስ ቢያማና ቢተችም ጨዋነት። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين أما بعد فإخوتي وأحبتي في الله السلام عليكم ورحمة الله وبركاته إن شاء الله زاري ودرساتشن سورة غافر آية ويمانكز سلاسة عرات جمرو اسك آية ويمانكز أربع سدست درسن ملكة تالة ባለፈው ሳምንት እንግዲህ የፍርዖን ቤተሰብ ወይም ደግሞ ግብጻዊው ኢማኑን የደበቀው ነብዩላህ ሙሳን አለይሂ ሰላም እገለዋለው ፍቀዱልኝ ብሎ ፍርዖን ባለ መሰረት እንዴት ጌታዬ አንድ አላህ ነው የሚለውን ሰው ትገላላችሁ የሚለውን የዛን ሰው ምክር ነበር የተረከልን። ያንኑ ነው በቀጣይነት ደግሞ እንዲህ የሚለን ጌታ አላህ ሱብሃነሁ ወተዓላ ወለቀድ ጃአኩም ዩሱፍ ሚን ቀብሉ ቢልበይናቲ ፈማ ዚልቱም ፊ ሸክ ሚማ ጃአኩም ቢህ حتى اذا هلك قلتم لن يبعث الله من بعده رسولا كذلك يضل الله من هو مسرف مرتاب ولقد جاءكم يوسف من قبل بالبينات برغت يوسف عليه السلام قدم بلوك موسى عليه السلام ግልጽ የሆኑ መረጃዎችን ይዞ መጥቶላችሁ ነበር። فما زلتم في شك مما جاءكم به ነገር ግን يوسف عليه السلام ይዞላችሁ የመጣውን ግልጽ መረጃ እናንተ በጥርጣሬ ውስጥ ነበራችሁ በብስጥርጣሬ ውስጥ ቆያችሁም حتى اذا هلك قلتم لن يبعث الله من بعده رسولا بذات رطاري وسط يالاچو ساتامنو قرتاچو يموت غزي منالاچو لن يبعث الله رسولا كذي بهالا الله ملكتنيا ايلكم بلاچو علاچو كذلك يضل الله من هو مسرف مرتاب እነዛን ሰዎች በዛ በጥርጣሪያቸው ውስጥ ቆይተው በነብያቸው ባለማመናቸው ምክንያት ከዛም አልፎ በአላህ Subhanahu Wa Ta'ala sultaan ውስጥ ገብተው ከዚህ በኋላ አላህ መልእክተኛ አይልክም ብሎ እንዳሉቱ በዛ አይነት እነዛ ድንበር ያለፉትን ወንጀልን በመስራት ሐቅን በመጋፋት ሸክ ውስጥ ያሉትን ምን ያደርጋቸዋል ያሳስታቸዋል አላህ Subhanahu Wa Ta'ala ይለናል። እንግዲህ ዩሱፍ አለይሂ ሰላም መጀመራ በኒ እስራኤሎችን ወይም የእስራኤል ልጆችን ወደ ግብጽ ይዞ የመጣ ሰው እሳቸው ናቸው። ያው ቅሳውን ታውቃላችሁ። የዩሱፍ ወንድሞች ዩሱፍ አለይሂ ሰላም የቀኑበት ጊዜ ወደ አባቱ ያለውን ቅርበት አባቱ ከሌሎቹ ልጆች በተለየ ሁኔታ ለዩሱፍ የሚያሳየው ውዴታ አስቀናቸው። ስለዚህ እንግደለው በሚለው ጉዳይ ላይ ተመካከሩ። አንደኛቸው ለምን ትገሉታላችሁ? ወንድማችን ነው። ነገር ግን የውሃ ጉድጓድ ውስጥ እንወርውረው። ከዛ መንገደኛ ነጋዴዎች ያገኙታል ይወስዱታል ይሄዳል ትገላገሉታላችሁ። ከመግደል
ምንም ምንጠቀመው ነገር የለም ወንድማችን ነው ከኛ አጠገብ በመራቁ ግን يخلو لكم مجوابيكم ከኛ አጠገብ በመራቃችሁ ያ አባታችሁ የነፈጋችሁን ፍቅር ታገኙታላችሁ በሜዳ በገላጣ ታገኙታላችሁ ብለው በዛ ተስማሙ በዛ መሰረት ወረወሩት ጉርጓድ ውስጥ በዛ መሰረት በዛ መንገድ የምታልፈው ነጋዴ ወሰዱት ግብጽ ወስደው ሸጡት በዛ ማደገ የግብጽ አዚዝ ወይም የንጉሱ ሚኒስተር ነበር የገዛው እንግዲህ የሀገሪቱ ንጉስ መናም ያየ ጊዜ መናሙን የሚፈታለት ጠፋ ከሙሳ ከዩሱፍ አለይሂ ሰላም ጋር የታሰሩት እስረኛ ነበርም ሙሳም ዩሱፍም አለይሂ ሰላም ቂሳውን አሳጥሬ ነው እየተናገርኩ ያለሁት ምክንያቱም ይሄ ቦታው አይደለም አመጣጣቸውን የበኒ እስራኤል ወደ ግብጽ አመጣጣቸውን ለማስተዋወስ ሲባል ነው ወደዚህ የመጣሁት ስለዚህ ሙሳ ዩሱፍ አለይሂ ሰላም ያቺ አል አዚዝ ሚስት እሱ ያሳደጋት እሷ ያሳደገችው ለክፉ የፈለገችው ጊዜ እንቢ ያለ ጊዜ ነው ለእስር የተዳረገው በዛ እስር ቤት ውስጥ ባለው ቆይታ ሁለት ሰዎች ከሱ ጋር የታሰሩትን ቂሳም አላህ ተርኮልናል ሁለቱም መናም አይተው ፈታላቸው አንዱ እንደሚሰቀልና አንዱ ደግሞ ተመልሶ ለንጉሱ መጠጥ አቅራቢ እንደሚሆን ገልጾ ነበር ንጉሱም ዘንዳ አስተውሰኝ ብሏል ዩሱፍ አለይሂ ሰላም ነገር ግን ሸይጣን አስረሳው ስለዚህ አላህ Subhanahu Wa Ta'ala ንጉሱ ራሱ መናም አሳየው ያንን መናም የሚፈታ ሲጠፋ ይሄ ጠጅ የሚቀዳው ሰው ተዛለው ከአመታት በኋላ ዩሱፍ አለይሂ ሰላም መናም እንደሚፈታ እኔ የዚህን መናም ፍቺ የሚነግራችሁ አመጣለሁ ወይም ደግሞ ፍቺውን ይዤላችሁ መጣለሁ ላኩኝ ብሎ አስፈቀደ በዛም ተላከ ወደ ዩሱፍም ተመጣ ዩሱፍም መናሙን ፈታ በዛም መሰረት ንጉሱ አቀረበው ከባለሟሎች ከቅርብ የንጉሱ አገልጋዮች እና የቅርብ ሰዎች ውስጥ አንዱ ሆነ ዩሱፍ አለይሂ ሰላም ከፍም ተደረገ የግምጃ ቤት ኃላፊ ማደረገው ንጉሱ በዩሱፍ ጥያቄ መሰረት በዛ ጊዜ ነው እንግዲህ ረሃቡ ሲከሰት እነዛ ወንድሞች ምግብ ሸመታ ወደ ግብጽ ሲመጡ ያገኙት እሱ አወቃቸው እነሱ ግን አላወቁት መጨረሻ ላይ አባትናቱን እንዲያመጡ ነገራቸው ራሱን ከገለጠላቸው በኋላ ተያይዘው መጡ ሁሉም የእስራኤል ልጆች ያዕቆብ ይባላል ሁለተኛው ስማቸው እስራኤል ነው የዚህ የያዕቆብ ልጆች 12 ናቸው ዩሱፍን ጨምሮ አለይሂ ሰላም የእስራኤል ልጅ ዘራም 12 ዘር ናቸው በእነዚህ አባት 12 አባቶች የተከፈሉ ስለሆኑ ለዚህ በዛን ጊዜ ነው በዩሱፍ አለይሂ ሰላም ጊዜ ነው ወደ ግብጽ ምድር የገቡት እዛ ነው የተራቡት የተባዙትም እዛው ነው ያስገባቸው ዩሱፍ አለይሂ ሰላም ነው ወደ ግብጽ ምድር ከግብጽ ምድር ይዟቸው ወጣ ደግሞ ሙሳ አለይሂ ሰላም ነው መጀመሪያ ወደ ግብጽ ያስመጣቸው ዩሱፍ አለይሂ ሰላም ከግብጽ ደግሞ የእስራኤል ልጆችን ደግሞ ይዞ የወጣው ወደ ፍልስጤም ማን ነበር? ሙሳ አለይሂ ሰላም ነው ማለት ነው። ስለዚህ ይሄንን ንግግር ወይ ሙሳ አለይሂ ሰላም ነው ያላቸው ወለቀድ جاءكم يوسف من قبل بالبينات يوسف ቀደም ብሎ ከኔ በፊት ከሙሳ በፊት ማለት ነው መጥቶላችሁ አልግልጽ የሆነ መረጃ ይዞላችሁ فما زلتم في شك مما جاءكم به تادا انت በጥርጣሬ ውስጥ ነበራችሁ እሱ ግልጽ የሆነ መረጃ አምጥቶ ቢመጣ ነገር ግን የሞተ ጊዜ ሰው የሚታወቀው ፋይዳው ከሞተ በኋላ ነው ሚባን ነው ሰውና የዛኔ ከዚህ በኋላማ አላህ መልእክተኛ አይልክም ብላችሁ አላችሁ
ይሄም ስተት ነበር። በዚህ እንደዚህ አርጉ በሸክ ውስጥ በመሆናችሁ ስለተሳሳታችሁ በዛ አይነት አላህ Subhanahu Wa Ta'ala ተጣራጣሪ ሆነና ሐቅን የሚጋፋን አላህ ያሳስተዋል። ወይም ያ የፍርዖን ቤተሰብ የሆነው ሰው ኢማኑን የደበቀው ብሎ ነው አላህ Subhanahu Wa Ta'ala የገለጸልን ሰው እሱ ነው ይሄንን ቃል የተናገረው። ወለቀድ جاءكم يوسف من قبل ቀደም ብሎ يوسف بالبينات ግልጽ የሆነ መረጃ ይዞላችሁ መጥቶ ነበር። فما زلتم في شك مما جاءكم به እሱ ይዞላችሁ በመጣው ግልጽ መጠራጠር በሌላባችሁ ጉዳይ ላይ ተጠራጣሪ ሆናችሁ ነገር ግን የሞተ ጊዜ ምን አላችሁ ጭራሹኑ ለየባዓዘ አላሁ ሚን ባዕዲሂ ረሱላ ከሱ በኋላ ሌላ መልእክተኛ አይልክም አላችሁ። ይሄም ያላህ ስልጣን ነው፣ ግን ይሄው አላህ Subhanahu Wa Ta'ala ልኮላችኋል። እነዛ እንደ ተሳሳቱ በዛ አይነት አላህ Subhanahu Wa Ta'ala ሐቅን የሚጋፋና ተጠራጣሪ ሆነን ሰው አላህ Subhanahu Wa Ta'ala በስተቱ ላይ ያቆየዋል፣ ወደ ትክክለኛው መንገድ አይመራውም ነው። እነዚህ ሰዎች እነማን ናቸው? የአላህ Subhanahu Wa Ta'ala በስተታቸው ላይ የሚያቆያቸው الذين يجادلون في آيات الله بغير سلطان أتاهم كبر مقتا عند الله وعند الذين آمنوا كذلك يطبع الله على كل قلب متكبر جبار الذين يجادلون في آيات الله بغير سلطان أتاهم إن زاب الله آياته لا يمكراكروا ግልጽ የሆነ መረጃ ሳይመጣላቸው ከአላህ Subhanahu Wa Ta'ala ያላህን አያቶች በተመለከተ ይከራከራሉ። መከራከር በመከራከር በሚለው ብቻ የሚኮነን ነገር አይደለም። መከራከር በራሱ የሚኮነን ነገር አይደለም። የሚያስመሰግንበትም ጊዜ አለ፣ የሚያስኮነንበትም ጊዜ አለ። የሚያስኮነነው ሐቅን በመጋፋት سنከራከር ይሄ የሚኮነን ክርክር ነው። ሐቅን ለመግለጽ የምንከራከረው ደግሞ ይሄ የሚመሰገን ምንዳም የሚያስገኝ ክርክር ነው። ስለዚህ የነዚህ ሰዎች የትኛው አይነት ክርክር ነው? የአላህን Subhanahu Wa Ta'ala አያቶች እነዛን ነው የሚከራከሩት በባጢል በሐሰት بغير سلطان اتاهم ለነሱ የመጣላቸው ግልጽ የሆነ መረጃ ሳይኖር ማለት ምን ማለት ነው? በልቦናቸው ማለት ነው፣ በመሰለኝ በነው ነው እንጂ ምንድነው መረጃ የለም ወይ አባቶቻችን ያገኘነው ወይ እንደዛ ነው በሚለው ነው እንጂ የመጣለት መረጃ በዚህ ይሄው አላህ እንዲ ብሏል እንደዚህ አይነት ኪታብ ሰጥቶናል እዛ ላይ ይሄን ነገር ቆንኖታል እንዲ ብሎ ነግሮናል ብሎ የሚሉት ነገር ሳይኖራቸው የሚከራከሩ ናቸው። አላህ የሚያሳስታቸው ሙስሪፍ የሆኑ ሐቅን የሚጋፉት ሙርታብ ተጣራጣሪ የሆኑ በሚሉት ነገር ላይ እርግጠኛ አይደሉም እነዚህ ሰዎች። ነገር ግን ሸክነኝ አይሉም። የሚከራከር ሰው ጥርጣሬ ላይ ነው ያለሁት ብሎ አይነግርህም። ነገር ግን መረጃ የሌለው ነገር ሁሉ ጥርጥር ነው። ምን አለ መረጃ ስትለው በቃ እንደዛ ነው የሚመስለኝ የሚለው ካልሆነ በስተቀር ይሄ ነው ይሄው ብሎ የሚሰጠህ ነገር የለውም። በዚህ አይነት አላህ Subhanahu Wa Ta'ala ያጠማል፣ ያሳስታቸዋል፣ ወይም በስተታቸው ላይ ያቆያቸዋል። እነዛ ሐቅን የሚጋፉት ምን ይሆኑት? ሸክ ላይ ጥርጣሬ ላይ ያሉትን እነዚህ ያላህን አያት አንቀጾች የሚጋፉ ያንን በተመለከተ የሚከራከሩ ሐቅን ሳይዙ ከአላህ Subhanahu Wa Ta'ala የመጣላቸው መረጃ ሳይኖር ከቡራ መቅተን عند الله وعند الذين آمنوا ይሄ ታዳ
ያለ መረጃ የአላህን ሱብሃነሁ ወተዓላ አያት ላይ በመከራከር ወይም መከራከር ወይም የሚከራከሩ አላህ ዘንዳ ትልቅ ቁጣን የሚያስመጣ ኃጢአት ነው። በምእመናንም ዘንዳ የሚያስቆጣ ኃጢአት ነው። ምእመናን አላህን ሱብሃነሁ ወተዓላ ያመኑ ይሄንን ወይም እነዚህን ሐቅን የሚከራከሩ የአላህን አያቶች ላይ በሚከራከሩ ሐቅ ሳይዙ እነዚህን ሰዎች ላይ ቁጣ አላቸው። አይወዱም፣ ይጠላሉ፣ ጥላቻ አላቸው። ያንን ተግባር አይወዱትም፣ አላህም አይወደው፣ ምእመናንም አይወዱትም። እንዳውም ምንኛ ትልቅ የሆነ ጥላቻ ከአላህ ሱብሓነሁ ወተዓላ አላቸው ወይም አለው ይሄ ተግባር። ከምእመናንም እንደዛው وعند الذين امنوا كذلك يطبع الله على كل قلب متكبر جبار ترى انذان انداساساتاچو ويم ستت لاي موچچبلو اندقويوت انداقوياچو منجدون اندالاساياچو انذهينم متكبر يهونوتن مالت يميكوروتن جبار چكان يهونوتنم አላህ ሱብሓነሁ ወተዓላ ምን ያደርጋቸዋል? ቀልባቸው ላይ ያተመባቸዋል። ለዚህ የመጀመሪያዎቹ በስተታቸው ላይ ለመታረም ዝግጁ ስላልሆኑ ጭራሹኑ መረጃ ሳይኖራቸው የሚከራከሩ ስለሆኑ በዛ ጉዳይ ላይ ታዋቸው፣ ስተት ላይ አቆያቸው። በሁለተኛ ደረጃ ኩራት ጭካኔ በልባቸው ባስ ያላቸውንም ደግሞ አላህ በልባቸው አተመባቸው። ደረጃዎች ናቸው፣ ይሄ የጥመት ደረጃ ነው። ሶስተኛውና ከፍተኛው ደግሞ ይሄ ቀጣ ያለው ነው። وقال فرعون يا هامان ابن لي صرحا لعلي ابلغ الاسباب تدا فرعون قال ለሃማን ከሚኒስትሮቹ ውስጥ አንዱ ነው ሃማን የሚባል ኢብኒሊ ሰርሃ ትልቅ የሆነን ግንብ ወደ ሰማይ ከፍ ያለን ሰማይ ጠቀስ የሆነን ግንብ ገንባልኝ ለዓሊ አብሉግ አልአስባብ መንገዶቹን እንድደርስበት የምን መንገድ أسباب السماوات فأطلع إلى إله موسى وإني لأظنه كاذبا وكذلك زين لفرعون سوء عمله وصد عن السبيل وما كيد فرعون إلا في تباب أسباب السماوات يسمايات من قدوش لما كنت واتعبلو من يعدر قال ودى سمايهدو فأطلع إلى إله موسى إيه موسى جيتاي بسماي لاي نو يالو بلو يالون لايو لملكته استي يليلن نجر كون على يالم تنميلن واني لا اظنه كاذبا كنادو مني وشتام نو بيي نو متطرطرو ايه سويه نجرجن እሱ ነው ብሎ እስካለ ድረስ ሰውን በዚህ እያወናበደ እስካደረገ ድረስ እኔ ራሴ ገንዘቤን አውጥቼ ጊዜ ፈጅቼ እኔው ራሴ ደግሞ ለፍቼ ወደ ላይ ወጥቼ ያንን ነገር አረጋግጥላችኋለሁ ብሎ አለ። ሰውን ማሙኘት እነዚህ ስልጣን ያላቸው ሰዎች ሰውን የሚያወናብዱበት ነገር ነው የሚፈልጉት። ሰውን ቢዚ የሚያረጉበት ነገር ነው የሚፈልጉት። ሙሳ አለይሂ ሰላም ዳዕዋ ነው ያደረገላቸው ያለው። አሁን ሰዎችን ወዴት አመጣቸው? ፍርዖን ስለ አላህ መኖር አለ መኖር በመረጃ መንደመከራከር ፋንታ እኔው ራሴ ሄጂ ያረጋግጥላችኋለሁ ነው። ስለዚህ አሁን ወደ ምን ይመጣል ጉዳዩ?
ምን አይነት ግንብ ይገንባ? በምን ያህል ጊዜ ውስጥ ይለቅ? ማን ይገንባው? ወጪውን ማን ይቻለው? በዚህ ጉዳይ ነው የሚያወሩት። የሰው አቴንሽን አላህ ሱብሃነሁ ወተዓላ ይሄንን ሙሳ አለይሂ ሰላም ልኮታ ላላከውም ወደ ማለት ትተው ወደዚህ ወደ ግንቡ ይሆናል ማለት ነው። በጣም በሲያሳ ሰዎችን ተስፊህ አልዑቁል ሰዎችን ማሞኘት ላይ በጣም የተካነ ነበር ፍርዖን። በጣም ተስፊህ ያሞኛቸዋል ያጃጅላቸው ነበር። ስለዚህ አስተሳሰባቸውም ደሞ ትኩረታቸው ወደዚህ ወደ ግንቡ እንደሆነ አደረጋቸው። فاطلع الى اله موسى واني لاظنه كاذبا غنا ساهد غنا ساينغنبا وسانيونم تناغروال واني لاظنه كاذبا موسى وشتام نو بيينو اني متطراطرو بلو نغراچو متطراطرالو يي وشتام وشتون نو بلو غدي گمبتو دمو ودلا يهدو مانم ما يهدم اني نني يهدالو يالو يهدو تملسو يلم بلو ليلاچو نو راسو ራሲው ሻመጪው ራሲሽ ምን ትይዋለሽ አሉ። ራሱ ገንብቶ ሌላ ሰው እንኳን ቢልክ ራሴን እምሄድላችሁ ታማኝ ሰው ብሎ ማለት ፍርዖን ነው አሁን በነሱ እይታ። ወኢኒ ላዙንሁ ካዚባ وكذلك زين لفرعون سوء عمله ለዚ እዚ ጥመት ውስጥ መሄድን ስለመረጠ ተዚን ውስጥ ከተተው አላህ Subhanahu Wa Ta'ala መጥፎ ስራው ተሸለመለት። አላህ Subhanahu Wa Ta'ala መጀመራ ላይ በጥፋትህ ላይ ያቆያል ኩራትና ደዚሁም ደሞ ጭካኔን የጨመርክ ጊዜ ቀልብህ ላይ ያትምብሃል። ከዛ በኋላ ምን ይመረ ይሸለምልሃል ስራ ምን ደስ ይያል በቃ ደም ጥሩ እንደሰራ እንደጀብድ ተቆጥሯል። እነዚህ ደግሞ የመጨረሻዎቹ የከፉ ናቸው። ክፋት እየሰራ ልቡ የሚደማ ይሄ ጤነኛ ሰው ነው። አንድ ቀን አላህ Subhanahu Wa Ta'ala ይወፍቀው ይሆናል። ነገር ግን ቀልብ ላይ ከታሸገ በኋላ አልፎ ተርፎ ያ ነገር ቆንጆ መስሎ የታየህ ጊዜ መመለሻ የለህም። ዴ ምን ታረጋለህ? አንተ እኮ እንትን ታረጋለህ ትደሰትበታል ያንን ክፉ ስራህን። ሰው መግደል በጣም ማንም ሰው የሚዘገነን ነገር ነው። ጤነኛ ለሆነ ሰው ወይም የሰውን ገንዘብ መዝረፍ የሚዘገነን ነው ጤነኛ አእምሮ ላለው ሰው። ነገር ግን በዛ መስመር ውስጥ ያሉ ሰዎች መጀመሪያ ላይ አላህ Subhanahu Wa Ta'ala ይታዋቸዋል። በዛ መስመር ላይ ተሐቅን እስካልፈለጉ ድረስ ልባቸው ከዛ ሐቅ የተኮፈሱ ጊዜ የኮሩ ጊዜ ሐቅ ያዩ የኮሩ ጊዜ ጭካኔ ያመጡ ጊዜ ያትምባቸዋል። ከዛ በኋላ ያንን የሚያደርጉት ነገር ያምራቸዋል ይሸልምላቸዋል። ቆንጆ መስሎ ነው የምታያቸው። በመስረቁ ጥሩ ስራ እንደሰራ ነው የሚያወራው። ሰውን በመግደሉ ጥሩ ስራ እንደሰራ ነው ፊት ለፊት መጥቶ እንዲያድርገን እንዲገለን እንዲያድርገን እንደዚህ ያደረግን ይለም ምንም ነገር ነውር ሳይኖርበት ምንም ነገር እንዳልሰራ ምንም ነውር እንዳልሆነና ያ ነገር እንደም ጥሩ እንደሆነ ነው የሚሰብከው። እነዚህ ተዚህን የተደረገላቸው በቃ ከመስመር በጣም የራቁ ናቸው። መንገዱም የተዘጋባቸው ናቸው። እነዚህ ሙሉ ለሙሉ የተዘጋባቸው ተውባን አይወፈቃቸው። ለዚህ ምን አለ አላህ Subhanahu Wa Ta'ala وكذلك زين لفرعون سوء عمله وسد عن السبيل ከተከለኛው መንገል ላይ ምን ተደረገ? ተከለከለ። በቃ ተከለከለ። እነዚህ ሰዎች ምንም ተውባን ተውፊቅ የሚያገኙ አይደሉም። ሰድ ከተደረገባቸው አበቃ ማለት የመኪና መንገድ አለ በዚህ በኩል መግባት ክልክል ነው ብሎ የሚቆም ነገር አለ። በቃ ከዛ ከገባ ጉድህን ታገኛለህ። ስለዚህ ክልክል ነው። እንደዛ የተዘጋባቸው ናቸው። حق فلاقي يهون لب قد الله بزا برون يكفتلتال النزي هاي نسووش باتفوت تفات
ባደረጉት ክፋት ላይ ጭራሽ የሚሸልምላቸው ጥሩ መስሎ የሚታያቸው ምንም ወደ መንገድ የመመራት እጣ ፈንታ የላቸውም። ፍርዖን አንዱ ነበር። ፍርዖን አንደኛው ነበር። ወሱድ አን ሰቢል ከትክክለኛው መንገድ ታገደ አለ አላህ ሱብሓነሁ ወተዓላ። ወማ ከይዱ ፍርዖና ኢላ ፊ ተባብ ታዳ የሱ ዱለታ በአጠቃላይ ከጅምሩ እስከ መጨረሻው እስኪሞትበት ጊዜ ድረስ በፍርዖንና በሙሳና በተከታዮቹ ላይ ያደረገው ዱለታ በአጠቃላይ ኢላ ፊ ተባብ ምንም አልነበረም ከሳራ ክስረትን ቢያወርሰው እንጂ ምንም ከሰረ ስልጣኑን ለማቆየት ስልጣነ በሱ እጅ የሚሄድ የበኒ እስራኤል ልጅ ይወለዳል ተብሎ ሲባል ብዙ ልጆችን ገደለ ወንድ ወንዱን። በዛ ዘመን ላይ ነው ታዳ ሙሳን አለይሂ ሰላም አላህ ሱብሓነሁ ወተዓላ ምን ያደረገው እንዲወለድ ያደረገው ህፃናቶች በሚታረዱበት ዘመን ላይ በማይታረዱበት ዘመን ላይ ሊያመጣው ይችላል አላህ ግን ቁድራውን ሲያመጣልን ሊያሳየን የፈለገ ቢዶልት ምንም ከይዱም ሸር ቢጠመጥም አላህ ያላህን አምር ማንንም መመለስ እንደማይችል ዱለታ ሁሉ ኪሳራ እንደሆነ ሊያሳየን ታዳ በዛ ዘመን ውስጥ እንዲወለድ አደረገ። ያም ብቻ አይደለም ተደብቃ እናትዮ እንድታሳድገው ሳይሆን ፍርዖን ቤት እንዲያድግ ነው ያደረገው። ሙሳ አለይሂ ሰላም ተደብቆ ያደገ ሰው አልነበረም። አምጥቶ አላህ ሱብሓነሁ ወተዓላ ቤት ውስጥ እንዲያሳድገው አደረገ። ስንት የሰው ልጆችን የበኒ እስራኤል ልጆችን ገሏል በጭጫቸው። የሙሳ በሙሳ እጅ የመጣበትን እጣ ፈንታ እንዳይደርስበት ያ ሁላ ሸር ኪሳራን የሆነበት ዘላለማዊ ጸጸት ውስጥ ነው የከተተው። ቤቱ ውስጥ አሳደገው ወስዶም ማልፎ አላህ ሱብሓነሁ ወተዓላ አስመልጦት ያንን የእስራኤል የፍርዖንን የግብጻዊውን የገደለ ጊዜ ሙሳ አለይሂ ሰላም አስመልጦት መለሰው መልእክተኛ አድርጎ አላህ ሱብሓነሁ ወተዓላ እዛው ሰው ፍርዖን የተባለው ሰው ዘንዳ በነፍስ ገዳይነት የሚፈለገውን ሰው አምጥቶ አላህ ሱብሓነሁ ወተዓላ እፊቱ አቆመው። ነገር ግን ምንም ሊያደርገው አልቻለም። አሁንም ፍርዖን የማንንም ሰው ወስዶ መግደል ስልጣን አለኝ ብሎ የሚያምነው ሰው ሙሳን አለይሂ ሰላም መንካት አልቻለም። የሙሳን ወንድም ሃሩንን አለይሂ ሰላም መንካት አልቻለም። ዱለታ ሁሉ ኪሳራ ነበረ። መጨረሻም ላይ ደግሞ በቃ ከምድረ ገጽ እናጠፋቸዋለን እነዚህ ጥቂቶች ወይም ደግሞ ትንሽ የሆኑ ጎራዎች ጭፍራዎች ብሎ የተከተላቸው ጊዜ የሱ መጥፊያ ነበረ። እሱ እነሱን ሊያጠፋቸው ሲወጣ ሸርን ይዞ ነው። ነገር ግን ወደ ሞቱ ነበረ ሲገፋ የነበረው ወደ ራሱ ጥፋት ነበረ ሲገፋ የነበረው አሸለመለት አላህ ሱብሓነሁ ወተዓላ ስራውን። ለዚህ ያንን ባህር ሰነጠቀላቸው አላህ ሱብሓነሁ ወተዓላ ለሙሳና ለተከታዮቹ። ያ ባህር መሰንጠቅ ይሄ ብቻ ይበቃው ነበር ተአምር ነበረ። ባህር ውሃ ነው። ያ ባህር ለሙሳ አለይሂ ሰላም ሲሰነጠቀለትና ሲገባ ይህንን ያደረገለት ጌታ እኔን ደግሞ ይሄ ወጥመድ ሊያደርግልኝ ይችላል ብሎ አላሰበም። ደፈነበት። ምክንያቱም ዝይና ለፍርዖን አመለ የሚሰራው ሱራ ሁላ ሸለመለት አላህ። በቃ አገኘዋለሁ ይዤው ገለዋለሁ ከሱም ጋር ያሉትን አጠፋቸዋለሁ ብሎ ነበረ ሲከተል የነበረው። ነገር ግን አላህ ሱብሓነሁ ወተዓላ አወጣቸው ሙሳንና ተከታዮቹ። ፍርዖንና ተከታዮቹ ደግሞ ሙሉ ለሙሉ ባህር ውስጥ የገቡ ጊዜ ውሃውን
ደረመሰው እንደገና ወሃነቱን ተመልሶ ተጣበቀ ምን ሆኑ በውሃ ሰመጡ ወማከይዱ ፍርዖን ኢላ ፊ ተባብ የሱዱለታና ሸር መጠምጠሙላ ኪሳራ ነው ያተረፈው ሌላ ነገር አላተረፈው ከዛ ሞት በኋላም ደሞ ምንድነው እስከ ቂያማ ቀን ቀጣይ የሆነ ቅጣት ውስጥ እንዲቆዩን አድርግ ኪሳራ ነው ይሄ سلهونم من على الله سبحانه وتعالى وقال الذي آمن يا قوم اتبعوني اهديكم سبيل الرشاد وقال الذي آمن يا امنوا يا فرعون بيت سب يهونو سو على اتبعوني تكتلون اني ملاچون ادرغو اني ملاچون تاززوني ለምን አህዲኩም ሰቢለ ረሻድ እኔ ወደ ቀጥተኛው ወደ ትክክለኛው መንገድ ነው መመራችሁ ማለት አመላክታችኋለሁ ነው ሂዳያ ብሎ ማለት እዚህ ላይ ማመላከት ነው እኔ ወደ ጥመት መንገድ አይደለም እየጠራኋችሁ ያለሁት ለክ እንደ ፍርዖን አህዲኩም ሰቢለ ረሻድ ቀጥተኛውን መንገድ ነው ትክክለኛውን መንገድ ነው እውነተኛውን መንገድ ነው መመራችኋለሁ እባካችሁ ተከተሉኝ በዚህ መንገድ ነው የምትድኑት በዚህ መንገድ ነው ከአላህ ቅጣት በዱንያም በአኺራም የምትተርፉት ያ ቆሚ ህዝቦቼ ሆይ ተቢዑን እኔን ተከተሉ እምላችሁን ስሙኝ ብሎ ተማጸናቸው ያ ቆሚ እንማ ሃዚሂ ልሐያቱ ዱንያ መታዑ ወኢነ ልአኺራተ ሂየ ዳሩ ልቀራር ህዝቦቼ ሆይ انما هذه الحياه الدنيا متاع اتشي دنيا هيوت باطقالاي اسكن نغسان غسوا متاع كيزاوي يونهش تقاموت نيچ يمتا بقى عند كان يميقوم يانن هولا دستا نافشتا ما فرشا قنالات موت يميبال قن ሞት የመጣ ጊዜ ያው ላይ ይፈርሳል ዱንያ ላይ 100 አመት ተደሰትክ 70 አመት ተደሰትክ 80 አመት ተደሰትክ ምናልክ ሞት የመጣ ጊዜ ምን አየህ ቢሉት ምንም በቃ خلاص እዚሁ ነው ደቂቃ አይሰጥህም ከዛ በኋላ ኢላ መጣ ጊዜ የሆነች ጥቃ ሞት ነች በቃ እንኳን እናንተና 1000 አመት የኖሩትም ሄዷል ለነሱም መጣ ነች 1000 አመት የኖሩትም ጊዛ የሆነ ጥቃሞት ነው ሺ አመት አንድ ሁለት ተብሎ ተቆጥሮ ይመጣል ደረሰም ሄዱም እነዛ ሺ አመት የኖሩትም ሄዷል እንኳን እኛ እዚ ተቃቀና አመት የምንኖረው ይቀርና انما هذه الحياه الدنيا متاع አስተንትኑ ዱንያ በአጠቃላይ እስከነገሰሷ متاع ጊዛ የሆነች ጥቃሞት ነች وان الاخره هي دار القرار اخرا جن يمسبچا يزوتاري هاجر اسانچ بجنتم زوتارينت نچ يالات باهري بجهنمم زوتارينت نو كلتم عالم جهنمنا جنت يميبالو اخرا نو يميبالو باخرا وستن يالوت بدنيا ادلم يالو جنتم جهنمم اخرا بيميبالو هاجر وست ሁለት ቤት ነው ያለው አንደኛው ቤት جهنم ይባላል الله ይጠብቀን እኛንም ቤተሰቦቻችን ሁለተኛው ደግሞ ጀነት የሚባል ነው አላህ Subhanahu Wa Ta'ala ይወፍቀን ጀነትን ሁለቱም ሀገር ዘውታሪነት ነው ዘላለማይ ነች ዳሩል ቀራር ታዳ ያንን ሀገር ነው መከጀል ያንን ጊዜ ያንን ሀገር ነው መፍራት من عمل سيئه فلا يجزى الا مثلها ومن عمل صالحا من ذكر او انثى وهو مؤمن فاولئك يدخلون الجنه يرزقون فيها بغير حساب يزانكن دار القرار يزوتارينت هاجر يونيچوا اخره بزانكن من عمل سيئه ክፉን የሰራ ሰው
ኃጢአት የሰራ ሰው فلا يجزى الا مثلها بيتيوان انجي አይመነዳም። አላህ Subhanahu Wa Ta'ala ፍትሃዊ ነው። አንድ ክፋ ሰራ አንድ ቀጣት ነው የሚሰጠ። እኩል ነው እንጂ አይጨምርብህም አይደራርብብህም። ክፋት ራሷ ነች ቢጤዋ ነች የምታስቀጣ በአኺራ ላይ በአኺራ ወጀዛኡ ምን ይላል الجزاء من جنس العمل من داو كسراه سرا عينت بيتي نو ميسطا اخر علي بيتي وانو متاغنيو سايچمر به الله سبحانه وتعالى نغرغن طورون سرا بتملكتس ومن عمل صالحا من ذكر او انثى وهو مؤمن ነገር ግን ሙእሚን ሆኖ ማለት አማኝ ሆኖ ወንድም ሴትም ጥሩን ስራ የሰራ እንደሆነ የዛ አኺራለት ፈኡላኢከ የድኹሉነ አልጀነታ ጀነት ይገባሉ አለ አላህ Subhanahu Wa Ta'ala ጀነትን ይገባሉ አላህ ከነሱ ያርገን ዩርዘቁነ فيها بغير حساب በጀነት ውስጥ ደግሞ ሲሳይ አላቸው የሚሰጣቸው ሲሳይ በአጠቃላይ እዛ ጀነት ውስጥ ያለው በغير حساب ተለክቶ የሚሰጣቸው አይደለም ያለ መጠን ነው እንደፈለጉ የሚቆጥብ ምስስት ምናም ይባል ነገር የለም እና ነገ እንትን ስለሚቀንስ ለጦራይታይ ጊዜ ለምናምን ጊዜ እቺን ምናምን ላቆያት የሚባል ነገር የለም እግሬ ጀነት ከገባ ቀን ጀምሮ እስከ ዘላለም ሀገሪቷ ራሷ ጀነት የምትባለው ዘላለም ነች እኩሉሃ ዳኢም እዛ ውስጥ ያለው ሲሳይ ደግሞ ተቀላላ ዘላለማይ ነው እንደዚሁም ደግሞ ሰዎቹ ዘውታሪዎች ናቸው ሶስቱ የተሟላበት ማለት ነው ሀገሪቷ ዘውታሪ ሆና ሲሳዩዋ ግን የተገደበ ከሆነ ምን ይሆናል ሰዎቹ እዛ ውስጥ የሚኖሩት ይኖራሉ ነገር ግን ከተወሰነ ጊዜ በኋላ ያልቃል ምግብ የምግብ እጥረት ያጋጥማቸዋል ወይም ደግሞ ሀገሪቷ ዘውታሪ ነች ሲሳያም ዘውታሪ ነው ሰዎቹ ግን ጊዜያዊ ከሆኑ እንደ ዱንያ ዱንያ እቺ አሁን ምድራችን ከተጀመረችበት ጊዜ እስካሁን ስንት ፍጡር አስተናግዳለች ሷለች ይወለዳል ያድጋል ይሞታል ይገባል ይወለዳል ያድጋል ይሞታል ይገባል ሷለች ሲሳዩም እንደዛው ነው ዘውታሪ ነችም ካምባንል ረጅም ጊዜ ኖራለች እዚ ላይ የተፈራረቁ ሰዎች ስፍር ቁጥር የላቸው ጀነት ውስጥ የሚኖሩትም እንደዚህ ከሆኑ አሁንም ፋይዳ የለውም ኡሳም ዘውታሪ ነች ሲሳዩም ዘውታሪ ነው በዛት አለው አይገደብም እንደዚሁም ደሞ ሰዎችም ዘውታሪ ናቸው ይሄ دار القرار የሚባለው ይሄ ዘውታሪ دار القرار በሁሉም يرزقون فيها بغير حساب ደሞ እዚ ላይ الله سبحانه وتعالى አንድ ነገር ገልጾልናል ያለ ምክንያት አይጠክስም ومن عمل صالحا من ذكر او انثى وهو مؤمن هو ወንድም ሴትም ጥሩ ስራ የሰራ يدخلون الجنه فاولئك يدخلون الجنه النزه جنتي يقبالو ስለዚህ خيرን በመስራት ላይ የጾታ ልዩነት የለም አላህ ዘንዳ ሴት ልጅ ከሰራች ይሄ ግማሽ ነው መታገኘው ወንድ ልጅ ይሄንን ከሰራ ሙሉ ያገኛል ወይም ደግሞ ወንድ ልጅ ይሄንን ከሰራ ግማሽ ያገኛል ሴቷ ከሰራችው ሙሉ ያገኛል በአላህ ተክሊፋ በአላህ Subhanahu Wa Ta'ala ሐላፊነት ሲሰጠን እኩል የሆነ ተጠያቂነት ነው ያለን አንተ እንደ ወንድ እሷም እንደ ሴት የተሰጣችሁ የተሰጠን ሐላፊነቶች አሉ ያንን ሐላፊነት መወጣት ነው የሥራ ልዩነቶች ሊኖሩ ይችላሉ ለምሳሌ ሴት ልጅ በወር አበባዋ ጊዜ አሰግድም
ሰላቷንም ቀዳ አታወጣም። አንተ ግን ለአቅመ አዳም ከደረስክ ጀምሮ ሞት ብቻ ነው ከሰላት የሚገላግለ። እኔ እድሜ ልኬን ሳላቋርጥ ሰግጃለሁ፣ እሷ ግን በወር ቢያንስ 6-7 ቀን አትሰግድም ነበረ፣ እንዴት ከኔ እኩል ማለት አትችልም? 6-7 ቀን እንድታቋርጥ አድርጎ የፈጠራት እሱ። ግን በዛ ስገጂ በተባለችበት ጊዜ በአግባቡ ከሰገደች ከዚህ እድሜ ልኩን ከሰገደው እኩል ነው። አንቺ ያጓድለሻል እዚህ ቦታ ላይ አይላትም። አላህ ደግን ስራ በተባለችው መሰረት ሰርታለች። አዎ 10 ብር ሰጠች፣ 10 ብር ሰጠው እሱ። አይ ይሄ የሴት በግማሽ ነው የወንድ እንትን ነው አይልም። يدخلون الجنة بغير حساب ሁሉም ግን በዛ ሸሪዓው ባስቀመጠለት ህግጋትና ድንጋጌ መሰረት መሄድ ነው። ያ ነው من عمل صالحا የሚባለው ደግን ስራ የሰራ አጠቃላይ ስም ነው። በሁሉም ባል ለቤተሰብ ኃላፊ አድርጎ ሲሾሙ አላህ ሱብሓነሁ ወተዓላ ሚስት ደግሞ ለባሏ ታዛዥ እንድትሆን ነው። በታዛዥነቷ አላህን ሱብሓነሁ ወተዓላ መንዳ ነው የምትከጅለው። እሱም ደግሞ ለእሷ ፍትሐዊ በመሆኑ ደግሞ ምንድን ነው ከአላህ ሱብሓነሁ ወተዓላ ምንዳን ፍለጋ ነው። ሁለቱም ተፈታኞች ናቸው። በአግባቡ ያስተዳድራል፣ ፈተና ነው። በአግባቡ ታዛዥ ነች ወይ? ፈተና ነው። ሁለቱም ፈተና ማለፍ አለባቸው። የእሷ ፈተና ይሄ፣ የእሱ ፈተና ይሄ። አይ ይሄኛው ፈተና ይከብዳል፣ ይሄኛው ፈተና ይቀላል፣ ስለዚህ የዚህ ፈተና ዋጋው ይሄ ነው የዚህ ፈተና የለም። በዛ በታዘዝከው በተፈተንጎ ጉዳይ ላይ ማለፍን ብቻ ነው አላህ ከአንተ የሚጠብቀው። የዛ ውጤት ደግሞ ጀነት ነው። ስለዚህ በጀዛ በመመንዳት ዙሪያ ለወንድ ይሄን ነው ለሴት ነው የሚባል ነገር የለም በሸሪዓችን። ويا قوم ما لي ادعوكم الى النجاه وتدعونني الى النار علاچو دمو يهي مؤمن آل فرعون كفرعون بيتسب وسط يامنو حزبوچي هوي ما لي ادعوكم الى النجاه انيك اسات نجا ودم يعوطاچو منجدنا تكبر ايترواحاچو منو انانت ወተድዑነኒ ኢለናር እናንተ ወደ እሳት ለምንድን ነው የምትጠሩኝ? አንድ አላህን ተገዙ፣ ሽርክን ተው፣ የአላህን መልእክተኛ ተከተሉ፣ ትድናላችሁ ብላችሁ እናንተ ፍርዖን ጌታ ነው እሱን ተከተለው፣ ሙሳ ውሸታም ነው አስተባብለው ብላችሁ ወደ ጀሃነም ወደ እሳት ትመሩኝ ያላችሁ تدعونني لأكفر بالله وأشرك به ما ليس لي به علم وأنا أدعوكم إلى العزيز الغفار تدعونني لأكفر بالله بأ الله اندكد تتعروني اللاجو الله اندكدو وأشرك به كالسوغار دمو ليلان فتعاري أكولاري اندكزا ታዙኝ አላችሁ ማሌሰሊ ቢህ ዕልም በዛ ጉዳይ ላይ እውቀት በሌለኝ ጉዳይ አላህን ጋር ሌላን ላሻርክ ወአና አድዑኩም ኢለል ዐዚዝ ልገፋር እኔ ደግሞ ምጠራችሁ ወደ ማን ነው? ወደ አልዐዚዝ ወደ ሐያሉ ጌታ የማይሸነፈው በምንም ሁሌ ማሸናፊ የሆነ ጌታ ወደዚህ ነው መጣራችሁ። ወደ አሸናፊው ጌታ የተጠጋ ሁሌም የተጠበቀ ነው። አልገፋር ደሞ ማሪ የሆነ ጌታ ምንም ይሁን ወንጀልህ ምን ሰማይ ጠቀስ የሆነ ወንጀል ብትሰራ ተመልሰ ያአላህ ማረኝ ያልክ እንደሆነ ያመንክ እንደሆነ በአላህ ሱብሓነሁ ወተዓላ ይፈርሳል፣ ይጠፋል፣ ይታበስልሃል።
አልገፋር ነው አላህ Subhanahu Wa Ta'ala ማሪ ነው ቀድመ ሁኔታ ያስቀመጠው አላህ Subhanahu Wa Ta'ala ሙስሊም ያልሆኑቱ እንዲሰልሙ ነው ሙስሊም የሆኑቱ ደግሞ ያጠፉት እንዲተውባ እንዲያደርጉ ነው ንስሐ እንዲገቡ ነው ይሄኔ አላህ Subhanahu Wa Ta'ala ይምራል ወደዚህ እየጠሯችሁ እናንተ ደግሞ ከሱ ጋር ሌላ እንዳሻርክ ያው ሙቀት በሌለኝ ጉዳይ ማንንም ሙቀት ሊኖር አይችልም አላህ ሁለት ነው አላህ ሶስት ነው አላህ አራት ነው ብሎ የሚሉት ወይም እነዚህ ከአላህ ጋር ሰማይ ምድርን የፈጠሩ ነው የሚሉት አንድ ውቀት የላቸውም በዛ ጉዳይ ላይ እየተبعون الا الظن ጥርጣሬን ቢሆን እንጂ ምንም የሚከተሉት حق የላቸውም لا جرم ان ما تدعونني اليه ليس له دعوه في الدنيا ولا في الاخره وان مردنا الى الله وان المسرفين هم اصحاب النار لا جرم منم شك منم ترطاري يلهم ان ما تدعونني اليه ليس له دعوه في الدنيا ولا في الاخره ايه ان انت تغزوت بلاچو انين ودسو يمتطرون منم بدنيا በአኺራም ተሰሚነት ያለው ጥሪ የለውም የሚሰማ አይደለም ወይም ቢሰማኝም ደግሞ መልስ ሊሰጠኝ የሚችል አምላክ አይደለም እኔ እናንተም ምትጠሩኝ ሊገዙት የሚገባ አይደለም እናንተ ተገዛ ይያላችሁ ያላችሁኝ وان مردنا الى الله ሁላችንም እኛ ያመነውም እናንተ የካዳችሁም ሁላችንም መመለሻችን ወደ አላህ Subhanahu Wa Ta'ala ነው የማይቀረው መመለሻ وان المسرفين هم اصحاب النار ነገር ግን ታዳ እነዛ ድንበር የተሻገሩ በወንጀል ላይ ሙጭጭ ብሎ ወንጀል በወንጀል ላይ አድርጎ ሐቅን የተጋፉቱና በዛ ላይ ድንበር የተሻገሩቱ በርግጥ እነሱ የእሳት ባልደረቦች ናቸው ከዚህ ጉዳያችሁ ካልተመለሳችሁ እናንተም በዚህ በሙስሪፎች ውስጥ ተቃለላላችሁ የጀሃነም ትሆናላችሁና ከወዲሁ ምርጫና ጊዜ ይያላችሁ እድሉ ይያላችሁ ተመለሱ ጥሬን ስሙኝ اتبعوني اهديكم سبيل الرشاد ተከተሉኝ እኔ ወደ ትክክለኛ መንገድ ነው መጣራችሁ فستذكرون ما اقول لكم وافوض امري الى الله ان الله بصير بالعباد فستذكرون ما اقول لكم زاري لا ام بي بتلوني بتسالقوبني زور بلا انت من تاوقاله بتلوني فستذكرون كان يمطال متاستاوسوبتنا متاوقوبت قطعاتاچو يمطاغيزي يزاني اتككل نبر انغدي اغلي بلاچو يمتلوبت كان يمطال اذا عالم مستنو يالو زاري እሱ ግን እዚህ ዱንያ ላይ ሆኖ እርግጠኛ ሆኖ ነበር የሚነግራቸው እርግጠኛነቱ ከምንድነው ፊሎሶፈር ስለሆነ ነው ተማር አምሮ ያገኘው ነገር ነው አይደለም በአላህ ስላመነ አላህ ያለው ሁላ ትክክል ነው አለ አበቃ ከዛ በላይ አይደለም አንድ ሙእሚን በአላህ Subhanahu Wa Ta'ala ሲያምን ይሄንን ቃል እስከተናገረ ድረስ ያላህን ቃል ብቻ እስካብራራ ድረስ ዘመን ተሻጋሪ የሆነን ምክር ነው የሚመክረው ምክንያቱም ከልቦ ነው አይደለም አላህ Subhanahu Wa Ta'ala ያለውን ነው እየተናገረ ያለው አላህ ያለውን አንድ ዳዕዋ የሚያደርግ ሰው አላህ ነው ይሄን ያለኝ አላህ በልብሎኝ ነው ብሎ ሲናገር እንዴ እገሌ እንደ እገሌ ወህይ ወርድልኛል ይያለ ነው እንዴ ጌታ አናገረኝ ብሎ እንደሚሉት በግለሰብ ማውራት ጀመረ እንዴ ሙስሊሙ ይሄ ምን ነካው ይልሃል አላህ እንዴ ብሎኛል ሲል አንድ ሰው እንዴ ብሎሃል ያለው ነው የሚናገረው በየዘመኑ ያሉትን ሰዎች ነው የሚያናገረው አላህ Subhanahu Wa Ta'ala በዚህ ቁርአን የዛ ቁርአን የወረደበት ያሉትን ቁረይሾች ብቻ አይደለም ያናገረ ያለው አላህ ዘመን ተሻጋሪ ሆነ ነው እነሱንም አናግሯል በዚህ ቁርአን አላህ ከነሱ በኋላም የመጡትንም አናግሯል እኛንም ዛሬ ያናገረን ነው በዚህ ቁርአን
ስለዚህ አላህ እንዲህ ብሎኛል ብለህ ስትል ከዚህ ቁርአን ላይ እስካለው ድረስ እስካልከ ድረስ ብሎ አለ አላህ አልዋሸ እዚህ ላይ የሌለን ነገር ግን እንዲህ ብሎኛል ካልከ ደግሞ ያ ፍልስፍና ነው በአላህ ላይ ማዋሸት ነው እነዚህ ደግሞ ትልቅ በደል የሰሩ ናቸው እነዚህ በደለኞች ናቸው በአላህ ላይ ያላለውን ብለዋል ብሎ የሚሉት ማለት ነው ፈሰተዝኩሩነ ማ አቁል ለኩም ይሄ እምላችሁን የምታስታውሱበት ቀን ይመጣል ደግሞ መጥቷል በዛም ዓለም ውስጥ ነው ያሉት ወአፈውዱ አምሪ ኢላላህ ጉዳይን ሁሉ ለአላህ ሱብሃነሁ ወተዓላ እሰጣለሁ በቃ አሁን መሞቻህ ነው አበቃለህ ፍርዖን ይገልሃል እንገልሃለን ተብሎ ተዝቶበትም ሊሆን ይችላል ምንም ቅንጣት ያህል አልፈራቸውም ጉዳይን ለአላህ ትቸዋለሁ ምክንያቱም አልዓዚዝ وانا ادعوكم الى العزيز الغفار ወደ ሃያሉ ወደ ማይሸነፉ ወደ በላይ በሆነው ጌታ ነው ምጣራችሁ ብሏልና በዚህ ጌታ ስር የተጠለለ ሰው አላህ Subhanahu Wa Ta'ala የወሰነውን ሁሉ ይቀበላል ስለዚህ ወፈውዱ امري الى الله እኔ ጉዳይን ለአላህ ትቻለሁ በአምሮዬ አይደለም ለሱ ነው ጉዳይን የምተው ለሱም ትቼለታለሁ ብሎ አለ ان الله بصير بالعباد مكنياتو الله سبحانه وتعالى باروچም ይመለከት ነው ጉዳይ ለሱ ትቻለው ይመለከተኛል ያኛል ያለውበትን ሁኔታ ይከላከልልኛል ይጠብቀኛል ጌታዬ እናንተ ምንም ብዝቱ ምንም ብትሉ ስለሆነ ምን አለ الله سبحانه وتعالى فوقاه الله سيئات ما مكروا وحاق بآل فرعون سوء العذاب فوقاه الله سيئات ما مكروا تادا الناس يدلتوبتن كفات الله سبحانه وتعالى طبقوا بتام بزو نجر شربوبت بكا اندي نارغوال اندزي بكا مموچا نو تبلوم ليهون يجل يمكروتن مكر كفات دلتا شربا باطق علي الله سبحانه وتعالى كذا كفات طبقوا موسى انم عليه السلام هاروننم عليه السلام እንደ ተበቀው ይሄም ሰው በማመኑና ጉዳዩን ለአላህ አሳልፎ ስለሰጠ ፈወቀሁ الله አላህ ተበቀው ነብያቶችን ብቻ አይደለም መልእክተኞችን ብቻ አይደለም አላህ Subhanahu Wa Ta'ala ምእመናንንም አላህ ይተበቃል وكذلك ننجي المؤمنين እዚህ አይነት ምእመናንን እናድናቸዋለን ብሏልና አላህ Subhanahu Wa Ta'ala ተበቀው አላህ Subhanahu Wa Ta'ala በአላህ ያመኑትን ነው وحاق بآل فرعون سوء العذاب ታዳ በተቃራኒው ደግሞ ያ ሲጠራቸው የነበረው ህዝቦች የፍርዖን ቤተሰቦች ላይ የከፋው ቅጣት ሰፈረባቸው እነሱ ለሱ ክፋት አስበው ክፋቱ ግን እነሱ ላይ አረፈ ይሄ ነው አላህ ቅጣት በውሃማ ሰመጣቸው كذام مالفو ترفو كموتن بوهلا النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب كموت بوهلا دمو عالم البرزخ يمي بالها قرع لك كياما بفيت لك يموت كجزي يمي جمر برزخ يمي بال ይህ በርዘኽ ዓለም ውስጥ ኑሮ እንዴት እንደሆነ አላህ ብቻ ነው የሚያውቀው ልክ ዱንያ ላይ እንደምንኖረው መደሰትም እንዳለው መከፋትም ቅጣትም መታመምም ማዘንም እንዳለ ሁሉ ከሞት በኋላ ደግሞ ትንሳኤ እስኪመጣ ድረስ ዘብሎ ሰው እንደ እንቅልፍ የሚተኛበት ዘመን አይደለም ቅጣትም የሚቀጡ አሉ የሚደሱም አሉ ስለዚህ የፍርዖን ቤተሰቦች ታዳ ሙሳን አለይሂ ሰላም እንቢያሉ ይሄንን መካሪ እንቢያሉት አናሩ ይዑረዱን አለይሃ ሁዱን ወሐሺ ጧትም ማታም ለሳት ምን ይባላሉ ይቀርባሉ ወየውም القيامه የቂያማ ቀን ደሞ ይባላል አድኺሉ አለ ፍርዖን አሸደል አዛብ
የፍርዖንን ቤተሰብ ፍርዖንንም ጨምሮ የከፋን ቅጣት አስገቧቸው ተብሎ ያላህ ፍርድ ይሰጥባቸዋል። ለዛ አበቃቸው ለዛ አበቃቸው የዛኔ ያስታውሳሉ የመካሪውን ምክር የዚህ የአሉ ፍርዖን የሆነውን ሙእሚን ቂሳ የመከረውን ምክር በዚህ ድረስ ያበቃል። ከዚህ ምን ማረው ታዳ? አንደኛ አንድ ሰው በአላህ Subhanahu Wa Ta'ala ሲያምን ሌሎችንም ወደዛ መንገድ መጥራት እንዳለበት ነው። ይሄ ዲን የሁሉም ነው። ለተወሰኑ ማህበረሰብ ለተወሰኑ ዜጎች የተሰጠ አይደለም። የሁሉም ነው። መጀመሪያ ግን እኛ ማመን አለብን። ወዳመንበት ጉዳይ ነው ሰዎችንም መጥራት ያለብን። ሰዎችን ዳዕዋ ስናረግ የፋሽን እንደው ዝብሉ ዘመኑ እንደሚያደርጉ ዝብሉ የማውራት ነገር ያ አላህ ዘንዳ ተቀባይነት የለውም። እንደውም ቂያማ ቀን ሰዎችን የሚመክሩ ለራሳቸው ግን ያንን ነገር የማይፈጽሙቱ መጀመሪያ ሰዓት የምትቀጣጠልባቸው እነሱ ናቸው። ለዚህ ቁ አንፉሰኩ መጀመሪያ ራስን ማዳን ነው። መዳን የሚጀምረው ከራስ ራሱ ሲድን ነው ሰውየው ወደ ሌላ ወአህሊኩም አለከ አላህ Subhanahu Wa Ta'ala ከዛ በኋላ ቤተሰብን ውጤትም የሚያመጣው ራስ በደንብ በዛ ጉዳይ ላይ ስትገራው በኢማን ራስን ስትገራው የምትናገረውንም አላህ ፍሬ ያመጣበታል ፍሬም ይሰጣዋል አላህ Subhanahu Wa Ta'ala። ረጅምም ርቀት ከሞትም በኋላ ሰዎች ባንተ አስተምሮ እንዲድኑ ያደርጋል አጅር ያስገኝልሃል። ዋናው ነገር ያንን ጉዳይ በእኽላስ ነጋዴ እንኳን አንድን ነገር ሲሸጥ ገዢው ሲመጣ ይሄ ነገር እንዴት ነው ስንት ነው ይሄ 500 ነው እንዴት ነው ጉዳዩን ታውቀዋለህ ወይ ቃው ምን አይነት ነው ሲሎ ኦሆ እኔ ራሴ ይሄንን ነው መጣቀመው በጣም ጥሩ ነገር ነው ለብዙ ጊዜ ተጠቅሜዋለሁ ይሄን አለው ይሄን ጓደኞቼ ይሄን ነው የሚጠቀሙት ብሎ ለዛ ለገዢው የነገረው እንደሆነ ይሄ ሰውዬ ተረጋግቶ ይገዛል። በተቃራኒው ደግሞ ሻጭ ነው ይሄ ነገር ስንት ነው 500 ብር ነው እንዴት ነው ጠንካራ ነው ነው እኔ አላውቅም በቃ ከፈለክ ግዛው ከፈለክ ተው እኔ አልተቀመው ለመሸጥ ነው ለማትረፍ ነው ካለስ ምን ትክክ ውስጥ ይገባል እቃውንም በደንብ አይሸጥም። ዲን ከዚህ በላይ ነው። እምነት ከዚህ በላይ ነው። እምነትን ራሳችን ተጠቅመንበት የዛ የዲኑ ተጠቃሚ ሳንሆን ስብለ ሰዎችን ወደ ዲን ስትጠራ አንተ ለራስህ ጥርጣሬ ውስጥ ነው ያለው። ስጡ ስትል አንተም ማሰጥ ነው ለምን ይቀንስብኛል ትላለህ። በአላህ ላይ ተወከሉ ስትል አንተ አትወከል በጎሳህ ላይ ነው የምትወከለው በአባትህ በእናትህ ላይ ነው የምትወከለው ወይም በሀገርህ ላይ ነው የምትወከለው እዚህ ለቤት ውስጥ የለህም ሰዎችን ግን ተወኩል አድርጉ ምናምን ትላለህ ራስህም አታረገው ሰዎች ደግሞ የዚህን አይነት ሰው አይከተሉትም። ያንተ ዳዕዋ ፍሬ የማያፈራው ከዚህ አንፃር ነው። እንዳውም በአብዛኛው ዳዕዋ ብሎ ማለት በልቁድዋ ሆኖ በመገኘት ነው። ከንግግር በፊት ሆነ ስትገኝ ሰዎችን ይስባቸዋል። የውስጥ እይታ አለው የሰው ልጅ አላህ Subhanahu Wa Ta'ala በፍጥራ ላይ ነሰውን ይፈጠረው። የተናገርክ እንደሆነ ደግሞ ይበለጠ ሚዛን ይሰጠዋል። ስለዚህ ከዚህ የተማርነው
ይሄንን አላህ የሰጠነን ዲን ራሳችን ተጠቅመን ይሆንን ወደዚህ ዲን ደሞ ልንጠራ እንደሚገባ ነው። አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባርም ፈጽም አላህ አድርገን ወጀዛኩሙላሁ ኸይራ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።